ስሜ ረምሃይል እምብራን ይባላል። ስሜ ሀዩል እምብራን ይባላል። ስሜ ሀብቱ ሙላ ይባላል። ስሜ ሀብቱ ማብራ ይባላል። ስሜ ሩቤል ሀይል ይባላል። ስሜ ታርካላ ይባላል። ስሜ አባይ ክንፈ ይባላል። ስሜ መርሃዊት ካሳ ይባላል። የስዕላችን ርዕስ ቫጅላንት ፐርሴፕሽን ወይም ደግሞ አመክራዊ ምልከታ ይላል። ይሄንን ያልንበት ምክንያት አመክራዊ ምልከታ ስንል አንድ ነገር ጥልቀት ሰጥተ በደም ተገንዝበ ስታየው ዲፕሊ የሆነ ፐርሴፕሽን ይኖራል በሚል ነው። እና ስዕላችን ለምሳሌ ያነሳሳን ምክንያት ባለፈው ከባድ ጠባሳ ያሳለፍነው ህይወት አለ። አሁን ያለንበትና ወደ ቀጣይ ልንሆን ወይም ደግሞ መድረስ የምንመኘውን ህይወት እነዚህን ሶስቱን አጣምሮ በአንድ ላይ መግለጽ ስለፈለግን ነው። ዋነኛው ምክንያታችን ያለፈው ህይወታችን ብንማርበትና ወደ ቀጣይ ባናስተላልፈው የሚመጣውን ህይወት ደስተኛ ሆነን መኖር እንችላለን የሚል ነው። ስዕላችን እንደምታዩት ወደ ዋናው መልእክት ስገባ መኪና እንደ ተምሳሌትነት ወይ ደግሞ ሜታፎርን ተጠቅመንበታል። እዚህ ጋር መኪና የተጠቀምንበት ምክንያት መኪና ላይ ሆነን ያለፈውን አሁን ያለንበትና ወደ ቀጣይ የምንሄድበትን ቦታ ስለሚያሳየኝ ነው። እዚህ ጋር እንደምትመለከቱት በስፖኪዮ ላይ የሚቃጠል መኪና ታንክና ጥቁር የበዛበት ቀለም ይታያል። ይህንን የመገለጽንበት ያለፈውን የጦርነት ጊዜ ለማስታወስ ያህል ነው። ከዛ በሰፊው መስታወት ደግሞ ወደ ቀጣይ የምንሄድበትን የሰላም የመረጋጋትና የተስፋ ዘመንን ያሳየናል። እዚህ ጋር ደግሞ መሪው ላይ ያለው አሁን ያለንበትን ዲሲሽን ወይም ደግሞ ውሳኔ የምንወስንበትን ጊዜ ያሳየናል ማለት ነው። ይህንን ያደረግንበት ሹፌሩ መሪው ላይ ሆኖ ወደ ኋላው አይቶ ከኋላ ምን እንደሚመጣ እና መኪና እንዳይገጭ ወይም የሆነ አደጋ እንዳይደርስበት ይጠነቀቃል። በዛ ልክ ደግሞ ወደፊት የሚሄድበትን መንገድ በጥንቃቄ ይሄዳል ማለት ነው። እናም የእኛም ሀሳብ ያለፈው የጦርነት ጊዜ የረሃብ ጊዜ ነበርና ከሱ አስታውሰን ተምረን ወደ ቀጣይ ደግሞ ሌላ ስህተት ሳንፈጽም ከሱ ተምረን መሄድ እንዳለብን ለመግለጽ ነው። በተጨማሪ እዚህ ጋር እንደምታዩት ስፖኪዮ ትንሽ ይመስላል ግን ደግሞ ብዙ መልእክት ያስተላልፋል ማለት ነው። ምክንያቱም ከኋላህን ያለውን ነገር ካላየ ወደፊት የሚመጣውን ነገርም በደንብ ፕሪዲክት ማድረግ አትችልም ማለት ነው። ስለዚህ የኋላችንን ታሪክ በትንሹ ቢሆንም በደንብ አስታውሰን ተምረንበት ቀጣዩ ሰፊ ህይወታችንን አስተካክለን የብሩህነትና የተስፋ ዘመን መኖር እንችላለን የሚል ነው። የተጠቀምንባቸው ቴክኒኮችም እዚህ ጋር ጥቁር ነገር ቀይና ጥቁር የበዛበት ቀለም አለ። እዚህ ጋር ደግሞ ብሩህነትን የሚያሳይ ቢጫ የበዛበት የተስፋ ቀለሞች ተጠቅመናል። የስዕላችን መልእክት ይህንን ይመስላል። ከወደዳችሁን ምረጡን። እናመሰግናለን።